የድህነት መንፈስ የጨለማ ኃይል በመዋርትና በድግም ገንዘብ የሰለበ ላያቸው ላይ የተቀመጠ እንጀራ እንዳትበላ የሚፈልግ ከየቤቱ የሚያንከራትት አንከራታሽ መንፈስ ነው። አገር ለአገር የሚያንከራው ልብ አደነገጠ ነውዳ። የድህነት መንፈስ የጨለማ ኃይል በመዋርትና በድግምት ገንዘብ የሰለበ የሰዎችን ህይወት ባዶ አስቀርቶ ንግድ አዘግቶ ብር በልቶ ሰልቦ ላያቸው ላይ የተቀመጠ በብዙ ለቅሶና ጩኸት ውስጥ ያስቀመጠውን እርኩስ መንፈስ ዛሬ እግዚአብሔር አምላክ ቤልን እንደቀጣ እቀጣዋለሁ ብለዋል። ይቀጣል ዛሬ አሜን በሉ። ጮክ በሉና ይቀጣል በሉ። ይቀጣል አሜን። ሰይጣን አይፈልግም ያንቺን ደስታ፣ ያንተን ደስታ አይፈልግም። ሁሉ ጊዜ ያንተንና ያንቺን ነገር እየተከታተለ ዜሮ ማድረግ ነው የሚፈልገው። ጠሯለሁ። ይህ የሰንበት ቀን ነው። በዚህ ቀን ቀጠሮ የለም። መሰበር ያለበት ነገር ይሰበራል። የጠላ ሰው ብቻ አሜን ይበለኝ። ብዙ የሚጮሁ ሰዎች አያለሁ። ወደ 23 የሚደርሱ ሰዎች በድግምትና በጥንቆላ በአስማትና በመተት ቤታቸው ላይ ኑሯቸው ላይ ገንዘባቸው ላይ ዘግቶባቸው የታሰሩ ሰዎችን አያለሁ። አንሱ እጆችን። አሰቃያለሁ የሚሉ መናፍስቶች አንሱ እጆቻቸውን። በረዘጋለሁ ይላሉ። ተደግሞባቸዋል። ድግምት ነው አለኝ የጌታ መንፈስ። በልብሳቸው ላይ ተደግሟል። በፓንት ላይ ተደግሟል። ድግምት ነውጣ በጌታ በኢየሱስ ስም። እጆቻችሁን አንሱ። ድግምት 23 ድግምት ውጭ ላይ ይወድቃሉ፣ ውስጥ ላይ ይወድቃሉ። ድግምት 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 ስራ እንዳይሰሩ ነው። እንዲያብዱ የተደረገ ሁሉ ድግምት አለ። ዛሬ ይባረርልኝ የሚል ሰው እጆቹን ያነሳል በኢየሱስ ክርስቶስ ስም። በተለይ በተለይ በደብተራ የተሰራ፣ በጠንቋ የተሰራ፣ በደጋሚ የተሰራ፣ በአስማተኛ የተሰራ፣ በር የሚዘጋ እንጀራ እንዳትበላ የሚፈልግ ከየቤቱ የሚያንከራትት አገር ለአገር የሚያንከራትት መንፈስ አገር ለአገር አገር ለአገር እንጀራ እንዳትበላ የሚፈልግ ከየቤቱ የሚያንከራትት አንከራታሽ መንፈስ ነው። አገር ለአገር የሚያንከራው ልብ አደነገጠ ነውዳ። የደጋሚዎችን ድግምት፣ የጠንቋዮችን ጥንቆላ፣ የአስማተኞችን አስማት በጌታ በኢየሱስ ስም አዛለሁ። ነውዳ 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 ቶሎ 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 ውጣ ውጣ ውደቅና ውጣ። አንሱ ቶሎ ቶሎ እጆቻችሁን አንሱ። እየጸለይኩላችሁ ነው። እየጸለይኩልሽ ይራገፍልሽ። ገንዘብሽ ላይ የተጠመጠመ ዘንዶ፣ እጅ ላይ የተጠመጠመ ዘንዶ አላሰራም ሚል ሲያዩት መልካም ይመስላል፣ ሲያዩት ትክክል ትመስላለች። ግን የሚገርመው ነገር አመድ ነስቶባት አያለሁ፣ ባዶ አድርጓት አያለሁ። ምንም የላትም ታውቀዋለች። እሷም ሶስት ጊዜ በጓደኛ ተደግሞባታል። ስራ ትቀይራለች፣ ስራ ትቀያይራለች። ትስጃቸውን ድግምት ነው አለኝ። ሶስት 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 ሰዎች አይከፈትላትም ይላል መንፈሱ እየተናገረ ነው። አሁን ድንጋይ ትበላለች እንጂ አይከፈትላት። ላቧ ደስ ይለኛል፣ ትሮጣለች፣ ላቧን እጠጣዋለሁ እንደ ደም ይላል። ምንም ስራ ትሰራለች፣ አይሆንላትም። ቺ ሴት እዚህ ነው ያለችው። ብን ብዬ ልጥፋ ትላለች ደግሞ። አሁን በቃ ሰው ወደማያቀኝ አገር ልሂድ። አውሬ ነው ላይዋ ላይ ያለው። 17 አጋንንቶች ላይዋ ላይ ያሉ 17 ናቸው። አለቃው መንፈስ የድግምት መንፈስ ነው። 17 መቆም አቃታት። ልቧ ደነገጠ፣ ይጮኋል። አሁን 17 17 17 ጂሰስ 17 አጋንንቶች 17 አጋንንቶች ያዙ። እጃቸውን ይዘው ጣሱን። ገዳይ ነው ራሱ። ሰው ይገላል ይገላል። በቃ እሷ ግብሬ ናት ይላል። የኔ ግብር እሷ ናት ይላል። ለቅሶ አለ። ስትበሳጭ ወዳለሁ ይላል። ስትንከራተት ነው የኔ ደስታ ይላል። መንፈሱ ናውጣ
ወደቀ። አዎ አዎ አያችሁ ይሄ ነው ይሄ ነው 17 ህፃን ልጅ ይዞ ደፍቶት ነበር። ድሞችን ያዛችሁ እህቶችን ያዛችሁ አጋንንቶች በኢየሱስ ክርስቶስ ስም ፍሪ አውት ፍሪ ሰይ ውጣ ውጣ ፍሪ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።